ከፍትህ መጽሔት በብርሃኑ ደቦጭ አቶ መለስ የዘመን ክስተት ወይስ ስህተት በሚል ርዕስ የቀረበ ጽሑፍ አለ። ወደ እናንተ እናድርስ። እንደ ኢትዮጵያ ያለች ችግረ ብዙ ሀገር መምራት በጣም አስቸጋሪና ራሱን የቻለ ችሎታ እንደሚጠይቅ ማንም ይረዳል። ከችሎቶቹ መካከል አንዱ መጀመሪያውኑ ወደ ስልጣን ለማቅረብ በሚደረገው ጠመዝማዛ ጉዞ የሚታይ ይሆናል። ልክ እንዲሁ ስልጣን ላይ ለመቆየትም እልህ አስጨራሽና አሰልቺ እርምጃ መጓዝን ይጠይቃል። ከአብዮቱ በኋላ የነበሩት ሻለቃ መንግስቱም ሆኑ አቶ መለስ በዚህ ረገድ የየራሳቸውን ችሎታ አሳይተዋል ማለት ይቻላል። አንዱ የንጉሱን ሌላኛውን የወታደራዊን መንግስት ገርስሰው ስልጣን ላይ ወጥተዋል። የመጀመሪያው 17 ዓመታት የኋለኛው 21 ዓመታት በስልጣን ላይ ቆይተው በመጨረሻ ግን በአንዱ በሽንፈት ተሰዶ ሌላኛው በህመም ህይወቱ አልፎ ከስልጣን ተሰናብተዋል። አንዱ በገሃድ አምባገነን ነው። አዋጅ አውጆ ይገላል፣ በአዋጁም ሰውን ወደ ዘመቻ ይልካል። ስለ እርሱ ማንም ሳያደናግረው አምባገነንነቱን ይመሰክርለታል። ሌላኛው ግን የወጣለት አፋኝ ቢሆንም አስመሳይ ነው። የፍትህና የዲሞክራሲ ተቋማት የሚባሉትም በህግም በመዋቅርም ፈቅዶ ተገቢውን እንቅስቃሴ እንዳያደርጉ ያግዳል። ዲሞክራሲ አለ ለማሰኘት ግለሰቦችና ቡድኖችን በአደባባይ ያስተውናል። ተቋማትም ሆኑ ቡድኖችና ግለሰቦች ኖረው እንዳይኖሩ ያደርጋቸዋል። ምናልባት በስልጣን ላይ ሳለ ህይወቱ በማለፉ የህይወቱ ታሪኩ ላይ የሚፈጠረው ነገር ይኖር ይሆን ያሰኛል። በእርግጥም አንድ ሰሞን የፖለቲካ መሪዎችና ሀገሪቷ በእርሱ ራይ እንዲመሩ ተወትውተዋል። በዚህ መካከል ግን ተቺዎች፣ የመለስ ውርሶች፣ የመለስ አምልኮ፣ የመለስ ልቃቂትና መሰል ርዕስ እየሰጡ አጋላጭ ጽሑፎችን ያወጡ ነበሩ። በተቃራኒው ደግሞ የመለስን ተክለ ስብዕና ለመገንባት የሚፈልጉ የራሳቸውን ጥረት ያደርጉም ነበር። ዛሬ የምናየው መጽሐፍ ከሁለተኞቹ አይነቶቹ አንዱ ነው። እንግዲህ ይህ መጽሐፍ በገብረ ሚካኤል ገብረ መድን የተጻፈው የዘመን ክስተት የተባለው መጽሐፍ ነው። መጽሐፉ መለስ ከተወለደበት ከአድዋ ጀምሮ እስከ ህልፈቱ በተወሰኑ ርዕሰ ጉዳዮች ላይ የሚያጠነጥኑ 13 ምዕራፎች አሉት። እነርሱም ስለ ትግሉ ጊዜ ሚናው፣ ለአዲሲቷ ኢትዮጵያ መርህ የነበረው አስተዋጽኦና የኢትዮጵያ ህዳሴ መሐንዲስቱ፣ የአባይን ፖለቲካ የያዘበት ሁኔታ፣ ያራመዳቸው ርዕዮተ ዓለም፣ የአፍሪካ ጠበቃ ስለመሆኑ፣ ኤርትራን የተመለከተ አቋሙና የአንዳንድ ተቺዎችን አስተያየት የሚመለከቱ ናቸው። ከተመሳሳዮቹ ጋር የሚጋራው ችግር፣ መጽሐፉ በመለስ ዙሪያ የተጻፈ ሌሎች መጽሐፍትን ያሉባቸውን ችግሮች ይናገራል። አቶ መለስ በህይወት እያሉ እርሱን እያደነቁ የተጻፉ ቢኖሩም ስራዎቹ የልብ የሚያደርሱ አይደሉም። የሚያነሷቸውም ጉዳዮች አስቀድመው በጣም የሚታወቁና ስለ እርሱ ስብዕናም ሆነ ተግባሩ በጥልቀት በማሰብ ለማወቅ የሚረዱ ናቸው። እርሱ ራሱ ለአንዱም ቢሆን ለሚጽፋት መጽሐፍ ብሎ የቃለ መጠይቅ እድል አልሰጣቸውም። ይህ የግድ የጸሐፊዎቹ ድክመት ላይሆን ይችላል። ይልቅስ እንደ ምክንያት ሊወሰዱ የሚችሉ ግምቶችን ልናስቀምጥ እንችላለን። ለምሳሌ የህወሓት መርህ የነበረው ግለሰባዊ ተክለ ስብዕናን መኮትኮት ስለማይፈቀድ ልንል እንችላለን። ይህ ግን በተለይ ከ1993 ዓ.ም ወዲህ ስለተጣሰ አሳማኝ ምክንያት አይመስልም። ሌላው ደግሞ ራሱ ወደፊት እጽፋለሁ ብሎ ያስብ ስለነበረው ወይም ሰስቶ ባይባልም ሊሆን ይችላል። ምናልባት እንጽፋለን ብለው የተነሱት ሰዎች ይህንን ያህል ስላላሰቡት ወይም ስላላጓጉት ሊሆን ይችላል። ይህ ሁኔታ የሙሉጌታ ደባልቀውን ጋህለቲ ሰጊን ጭምር እንደጎዳው መናገር እችላለሁ። በእርግጥ ከኢህአዴግ ጋር በተያያዙ ስራዎች ረቂቁን በማንበባቸው ደጋግሞ ከሚመሰገኑ ሰዎች መካከል የምናገኛቸው አቶ በረከት፣ ታደሰ ጥንቅሹ፣ አባዲ ዘሙ፣ ሰለሞን እንቆይ፣ ህላዌ ዮሴፍ ወዘተ ስለ እርሱ ወይም ድርጅቱ በተጻፉ መጽሐፍት ውስጥ ደጋግመን እናገኛቸዋለን። እንደውም መረጃውን ከመቆጣጠር ባለፈ ይህን ያህል የሚፈይዱ አልሆነም። ለዚህ ነው በዚህ መጽሐፍ አቶ በረከትና አቶ ታደሰን በተለይ ተመስጋኝ ሆነው የምናገኛቸው። ይህ መጽሐፍ ከሌሎቹ ጋር የማይጋራው እና ደረጃውንም ጭራሽ ዝቅ የሚያደርገው ችግር ግን ክስተቱን የሚነግርለትን አቶ መለስን ለመግለጽ በመጽሐፍ ውስጥ በግርጌ ማስታወሻ ላይ የሚጠቅሳቸውንና ምንጭ አድርጎ የሚጠቀማቸውን አብዛኞቹን አቶ መለስ ከሞተ በኋላ በሐዘኑ ሰሞን በተለያዩ ሰዎች ስለ አቶ መለስ የተሰጠውን ምስክርነት መሆኑ ነው። ይህም መጽሐፍ ላይመለስ ያሸለበን ሰው ለመሸኘትና ለማሰብ የተደረገ የቀብር ስነ ስርዓት ላይ የሚነበብ የህይወት ታሪክ ድባብ አላብሶታል። እንዲህ አይነት አቀራረብ ሁለተኛ ዲግሪ ባለውና በጋዜጠኝነቱ እስከ አርታኢነት ደረጃ በደረሰ ጋዜጠኛ መሆኑ ግርታን መፍጠሩ አይቀርም።
የትችቴ ደረቅ ፕሮፖጋንዳ የመሰለ አቀራረቡንና ራሱን የቻለ የትረካ መስመር አልባነቱን ሳይጨምር ነው። ክስተት ከላይ እንዳልኩት አቶ መለስ 21 ዓመታት ሀገሪቱን መርተዋል። አፍቃሮቹ አቶ መለስ ኢትዮጵያ በታሪኳ አይታ የማታውቀው መሪ እንደሚያደርጉት ሁሉ የዛሬው ጸሐፊያችን ለኢትዮጵያ የዘመን ክስተት ይለዋል። ይህንን ሲል ምን ማለቱ እንደሆነ ግልጽ አይደለም። በኪዳነ ወልድም በደስታ ተክለ ወልድም መዝገበ ቃላት ትርጓሜ መገለጥ ሲሆን በዘመን የተገለጠ ሁነት ማለት አድርገን ልንወስዶ እንችላለን። ጸሐፊው ሐረጉን የተዋሰው የአቶ መለስን ሞት ተከትሎ ከተገጠመ ግጥም ላይ ይመስላል። የእንግሊዝኛ አቻው ፌኖሜና ነው። የዚህ ቃል ሳይንሳዊና ፍልስፍናዊ ትርጉሙ ከአማርኛ ትርጉሙ ጋር ይሄዳል። እንደሚመስለኝ ጸሐፊው የእንግሊዝኛ ህዝባዊ ትርጓሜ ወስዶ ያልተለመደ ሁነት የሚለውን ትርጓሜ ያሰበ ይመስላል። ለማንኛውም ጸሐፊው ስለ አቶ መለስ የህይወት ታሪክ ለመጻፍ ፍላጎት ያደረበት የመለስ ሀገራዊ አህጉራዊና ዓለም አቀፋዊ ተጽዕኖ እየጎላ መጣ ካለበት ከሁለተኛው አስርት ዓመታት ጀምሮ ነበር። እርሱ እንደሚለን ከ2002 ዓ.ም ጀምሮ መረጃ አሰባስቦ ነው የጻፈው። እግረ መንገዱንም ታሪኩ በአንድ መጽሐፍ ተጽፎ ሊቋጭ እንደማይችል ተረድቷል። ስለዚህ ወደፊት የዘርፉ ባለሙያዎች ብዙ ሊጽፉበትና ሊመረመሩበት ይችላሉ ብሎ ያምናል። የሱ መጽሐፍ ጥሩ መነሻ ሊሆናቸው ይችላል ባይ ነው። በተጨባጭ ግን መጽሐፉ ምኞትና መሬት ላይ ያለ እውነት ላያሰምሩ እንደሚችሉ ከማሳያ አጋጣሚዎች አንዱ ነው። ይህንን አጋጣሚ በመጠቀምም ስለ መለስ የሚጻፉ መጽሐፍት የሚጎላቸውን ዋና ዋና ጉዳዮች ለማሳየት ሞክራለሁ። በአቶ መለስ ዙሪያ የሚጻፉ መጽሐፎች መነሻቸው ቢገባኝም አንደኛው ችግራቸው ጸሐፊዎቹ ችሎታንና መልካም መሪነትን አለመለየታቸው ነው። መቼም አንድ መሪ ከስልጣን ከራቀ በኋላ በቀላሉ ብዙ ውስንነቶችንና እክሎችን መጠቃቀስ ቀላል ሊሆን ይችላል። ይሁን እንጂ በብዙ መውደቅ መነሳት ውስጥ ልዩ ችሎታዎችን ማሳየቱን መካድ አይቻልም። ችሎታውንና ሴራውን ለመደበቅ፣ በስልጣን ለመክረም፣ ተቃራኒውን ለማስወገድና ጠላቱን ለማዘናጋት ሊጠቀምበት ይችላል። ስለዚህ ጸሐፊው እነዚህን ፈልፍሎ ማውጣት ይገባዋል። ችሎታ ያለው መሪ ከጥሩ መሪ የሚለይባቸው ጉዳዮችም መለየት ሳያስፈልግ አይቀርም። መልካም መሪ ከልዩ እውቀት ወይም ችሎታ ውጪ በጎ ስነ ምግባርና ጤናማ ስሜትን የተላበሰ መሆን ይጠበቅበታል። አቶ መለስ ለእውቀት ያለው መሻትና አንብቦ የመረዳትና የመግለጽ አስደማሚ አቅሙ ላይ በማተኮር እርሱ ያጣቸውን ብቻ ሳይሆን ሌሎችም ያሳጣውን የህዝብን አንድነት፣ የተቋማትን ጥንካሬና የሐሳብ ልዕልና ጸርነትን መዘንጋት የዚህን መጽሐፍ ጸሐፊ ጨምሮ ትልቅ የአፍሪቃዮቹን ድክመት ሆኖ ይስተዋላል። ስለዚህ የአቶ መለስን የፖለቲካውን አዝማሚያ ጠንቅቆ በመረዳት ለራሱ መውጫ የሚላቸውን እርምጃዎች በተገቢው ሰዓትና ሁኔታ የመውሰድ ብቃቱን የመሪነት ሚናው መጀመሪያም መጨረሻም አድርጎ ይመለከቱታል። ለምሳሌ በትግሉ መጨረሻ ወደ አዲስ አበባ ሲጓዙ በተቀየረው የዓለም ሁኔታ ምክንያት በአንድ ሌሊት በሶሻሊዝም ወደ ካፒታሊዝም መቀየር ችሎታ ሊባል ይችላል፣ ግን መርህ ማጣትም ሊሆን ይችላል። በዚያ ላይ ግልጸኝነት አለመኖሩ ሲታከልበት ደግሞ ማጭበርበር ሊሆን ይችላል። እኒህ ድቅልቅል ርዕዮተ ዓለሞች ሀገሪቱን ቤተ ሙከራ ማድረጋቸውም ሌላው ችግር መሆኑ አይታያቸውም። እንዲሁም በ1993 ዓ.ም ከትግል ጓዶቹ ሲጋጭ ብቻውን ጎልቶ የሚወጣበት ኢትዮጵያን ለመምራት የገነባው የልማታዊ መንግስት አቀንቃኝነትም የመግፌ ሐሳብ ጥያቄ የማይነሳበት ምክንያት ግልጽ አይደለም። እንደውም ከመለስ አእምሮ ተወልዶ በዓለም አሉ ከሚባሉ የፖለቲካ ኢኮኖሚ ጽንሰ ሐሳቦች ጎራ መቀላቀሉና ኢትዮጵያን ልማታዊ ዲሞክራሲያዊ ማድረጉን ይተርካል። የባሰ ደግሞ ከመቶ ዓመት ያልዘለለ ታሪክ ያላት ሲላት የከረመችውን ኢትዮጵያን በመስከረም 1 2000 ዓ.ም ዋዜማ በሚሊኒየም አዳራሽ የኢትዮጵያ የሺ ዓመታት እዳሴ ናፋቂ ሆኖ መታየቱ የሚያሳየን ክስተቱን ሳይሆን ኢ ክስተቱና ተለዋዋጭነቱን ነው። ስለዚህ እንዲህ አይነት ነገሮችን ለማየት ባለመቻሉ ጸሐፊው የመጽሐፉን አቀራረብ ለዜና መዋዕልነት እንኳን የማይመጥን አድርጎታል። ሁለተኛው የአቶ መለስ ውሳኔዎችን ፍጥነትና ከተጋረጠበት ችግር የማምለጫ መንገድ ስንፈትሽ ዋነኛው ጥያቄ ለምን የሚለው መሆን እንዳለበት መዘንጋት ነው። የኢትዮጵያ ህዳሴ መሐንዲስና መለስ እና የአባይ ፖለቲካ በሚል ርዕሶች የቀረቡት ምዕራፍ 4 እና 5 የአቶ መለስን ልዩ ስኬት ይዘረዝራሉ። ነገር ግን አቶ መለስ በኢትዮጵያ ሚሊኒየም የሺዎች ዓመታት የኢትዮጵያን ታሪክ እንዲቀበልና ስለ ህዳሴዋ እንዲለፈልፍ የተገደደበትን ምክንያት አያወሱም። በተመሳሳይ በድንጋይ ግድብ ላይ የተንጠላጠለ ለፋፌ ነቢ በማጦስ አንዲት ሀገር ሙሉ ለሙሉ እዚያ ላይ የተንጠለጠለች እስኪመስለን የደረስንበት ምክንያትንም አይነግሩንም። አቶ መለስን በዓለም ያጋለጠው ምርጫ 97ና ሃንጎቨሩ እንዴት ከሚሊኒየሙ በዓሉና የሚሊኒየሙን ወይም ኋላ ህዳሴ ግድብ ጋር እንደሚያያዝ ቢነግሩን አቀራረባቸውን ምዕሉ ያደርግላቸው ነበር።
ለዚህ ነው ጸሐፊው ራሱ ዘጋቢ ሆኖ የሄደበትን ግድቡን ስለሚያስወጣው ገንዘብ ስለሚፈጀው ጊዜና ስለሚያስገኘው ገቢ መለጠጥ የማይታየው። ይልቅስ ኢንጂነር ስመኘው በቀለን እማኝ እየጠራ የብረታ ብረት ኮርፖሬሽንን ዝና ማድነቁ ላይ የሚያተኩረው። ስህተት ሶስተኛው ያቶ መለሰን ስህተት በምንም መንገድ አለመቀበል ብቻ ሳይሆን በጎን እንኳን ለመጥቀስ አለመወደዱ ነው። ለምሳሌ የመጻፍ የታተመው በ2009 ዓ.ም ተመረተ ነው። ወቅቱ አቶ መለስ የመሰረተው የአመራርና ፍልስፍና ከፍተኛ ተቃውሞ እየገጠመው የነበረበት ወቅት ነው። ከመጻፉ ትመት በኋላ አንድ አመትም ሳይሞላው ለውጥ ተካሂዶ አቶ ኃይለ ማርያም ተነስተው ዶክተር አብይ ጠቅላይ ሚኒስትር ሆነዋል። የአብይ እርምጃም የመለሰን ስህተቶች እግር በእግር ተከታትሎ የሚያርም ይመስል የነበረው ለዚህ ነው። የወሰንና የማንነት ኮሚሽን፣ ከኤርትራ ጋር ሰላም ማውረድ፣ የተሰደዱ ሰዎችን እንዲመጡ ማድረግ፣ የታሰሩ ሰዎችን መፍታት፣ ሁሉም በእርሱ ጊዜ የሚታሰሩ ባይሆኑም እንኳን በእርሱ ራይ እናስፈጽማለን ባዮች የታሰሩ በመሆናቸው ሽብርተኛ ተብለው የተፈረጁ ድርጅቶችም ወደ ሀገር እንዲገቡና በሕጋዊነት ተመዝግበው እንዲንቀሳቀሱ መፍቀድ፣ ለሁለት የተከፈለው የኢትዮጵያ ኦርቶዶክስ ቤተክርስቲያን ሲኖዶስ እንዲስማሙ ማድረግ፣ የእስልምና ምክር ቤቱ ከመፍትሄ አፈላላጊ ኮሚቴ ጋር እንዲሰሩ ማስማማት፣ አፋኝ የተባሉ ሕጎች እንዲቀየሩ መንቀሳቀስ፣ የዲሞክራሲ ተቋማት የሚባሉ ነጻና ገለልተኛ ሰዎች እንዲመሯቸው ለውጥ ለማድረግ መወሰንና መሰል ጉዳዮች ዋና ዋናዎቹ ናቸው። እንግዲህ አቶ መለስ እነዚህንና ሌሎች ብዙ ችግሮችን በተጨባጭ ቀን እርምጃ ከመፍታት ይልቅ በተለያዩ ልፋፌ ነቢቦች በማስተባበልና ሲያሻን በማፈን የከረመ መሆኑን ያጋለጡ ሁነቶች ሆነዋል። ስለነዚህ ግን አንዲት ነገር ለማለት ሐሳቡም የነበሩ አይመስልም። በነገራችን ላይ አብይን ከሚቃወሙት አንዳንዶቹ ምክንያታቸው ከላይ ያልኩትን የመለሰን ስህተት አራሚነት አካሆኑ ይመስላል። ጸሐፊው እንኳንም በራሱ ነገሮች መዝኖ ለክቶ ድክመቱን አሳይቶ ጥንካሬውን ሊገልጽ መለስ በተቺዎች አይን በሚል ርዕስ በ25 ገጾች ባቀረበው በ8ኛው ምዕራፍ አቶ መለስ ላይ የሚሰነዘሩ ትችቶችን ለመከላከል ሲለፋ እናገኛለን። በእርሱ 3 ነጥቦች ተነስተዋል። እነርሱም የዲሞክራሲ መጓደል፣ አንድነትና በፌዴራሊዝም ማዕቀፍና ያልተወጣው ዳገት የሚሉ ናቸው። በእነዚህ ጉዳዮች የጸሐፊው አቀራረብ በየጉዳዮቹ ደካማ የሆኑ አቶ መለስ ላይ የሚነሱ ትችቶችን ጠቅሶ የአቶ መለስን አቋም በማስቀመጥና በማብራራት ችግሮቹን ከክፍተት ያላለፉ መሆናቸውን ያሳምራል። ከዚያ ባለፈ ችግሮቹን ውጪያዊ አድርጎ እነርሱ ለመፍታት የተወሰዱትን እርምጃዎችና የተገኘውን ድል ይጠቁማል። ለምሳሌ ያልተወጣው ዳገት በሚል ርዕስ ስር ስለ ሙስና የቀረበውን ዝርዝር ብንመለከት የሚከተሉት 3 ነገሮችን እናገኛለን። አንደኛ፣ አቶ መለስ ከሙስና የጸዳ መሆኑን ማብሰርና ሁለተኛው፣ ድርጅቱን ቢሆን ትኩረቱ ሁሉ ኪራይ ሰብሳቢ ከሚለው ከሙስና የጸዳ ስርዓት ለመገንባት መንቀሳቀሱን ያሳምራል። ስለዚህ አቶ ታምራት ላይኔ ለፍርድ የቀረበው በ1993 ዓ.ም አቶ ስዬ አብርሃና ሌሎች ለፍርድ የቀረቡ አቶ መለስ በጀመረው ሙስና የማጥፋት ሂደት ነው። የአቶ መለስ ጥፋት ይህንን ፍጻሜ ሳያደርስ ማለፉ ነው አይነት ሙግትን ያቀርባል። አቶ መለስን ሆነ ቤተሰቦቻቸውን ከሙስና አጽድቶ መመልከት ግምት ላይ የሚጥል ነው። ሌላው ቀርቶ በኢንዶመንት ስም በመላው ሀገሪቱ የተንሰራፋው ድርጅታዊ ምዝበራን ያስተባበረና ያሳለጠ ሰውን የንጽህና መነሻ አድርጎ ለመሟገት መሞከር አድካሚ ይሆናል። በዚያ ላይ የአቶ ታምራትና አቶ ስዬን እስር ከአቶ መለስ ሙስና የመዋጋት ገድል ጋር ማያያዝም እንዲሁ የአንባቢን ደረጃ አጓጉል ዝቅ አድርጎ የገመተ ነው። በአንጻሩ ደግሞ መለስና የኤርትራ ጉዳይ በሚል ርዕስ ያስቀመጠው ምዕራፍ 9 ላይ የኤርትራ ችግር የተፈጠረው በዮሐንስ ሞት፣ በሚኒሊክ አሻጥር፣ በኃይለ ሥላሴ ስህተትና በደርግ የጭቆና ብዛት ነው በማለት አቶ መለስን ከደሙ ንጹህ ሲያደርገው አይኑን አያሽም። ለዚህ ነው ጸሐፊው ራሱን ከካድሬ ያለየበት ብቻ ሳይሆን በእርስ ፈርጆች ከማቅረብ በስተቀር መጽሐፉ ቀብር ላይ የሚነበብ የህይወት ታሪክ ያስመሰለው ለማለት የሚገደደው። ከአድናቆቴ መካከል ግን የመጽሐፉ የፊታችን ሽፋን ላይ የወጣው ፎቶ ዲዛይን ሰናይነት ዋናው ነው።